መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የእርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን እርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎች። የእርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት። አድራሻ፣ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18 በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200,000 ብር ጀምሮ ነው። የአክሲዮኑ 25 በመቶ በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት አይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራሶ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ህንፃ 3ኛ ፎቅ ወይም በስልክ ቁጥር 0992199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ሰበር ነው። ፈረንሳይ በምህጻረ ቃል አስምፓአር የተሰኘ ዘመናዊ የኒውክሌር ተሸካሚ ሚሳኤል ሙከራ ማድረጓ ተሰማ። ሚሳኤሉ ራፋኤል ከሚባለው የጦር ጀቷ እንዲተኮስ የተሠራ ነው። ፈረንሳይ ሚሳኤሉን ያለ ኒውክሌር ጫፉ ትናንት በራሷ ግዛት ሰማይ ላይ ከጦር ጀቷ ተኩሳ ሞክራለች። ፈረንሳይ ዘመናዊ ኒውክሌር ተሸካሚ ሚሳኤሏን ሙከራ ያደረገችው ራሽያ የታክቲካ ኒውክሌር መሳሪያ ጦር ልምምድ በደቡባዊ ግዛቷ ውስጥ መጀመሯን ካስታወቀች አንድ ቀን በኋላ መሆኑ ነው። የራሽያ የታክቲካል ኒውክሌር ጥቃት ልምምድ ከራሽያ ግዛት አልፎም በኃይል ወደ ተያዙት የዩክሬን ግዛቶችም ይደርሳል። ራሽያ ይህን ልምምዷን ማድረግ ያስፈለጋት በዋነኛነት ጦራችንን በቀጥታም ዩክሬን ውስጥ ልናስገባ እንችላለን ላለችው ፈረንሳይ ምላሽ መሆኑ ይታወቃል። የፈረንሳዩ መከላከያ ሚኒስትር ሴባስቲያን ሌኮርት በሰጡት መግለጫም ልምምዱ ከብሔራዊ ግዛታችን በላይ ወይም ሰማይ ላይ የተካሄደ ነው ብለዋል። በልምምዱ የተሳተፉ ሁሉንም የመከላከያ ሚኒስቴር ቡድኖችና የኢንዱስትሪ ሸሪኮችን አመስግነዋል። ልምምዱ ለረጅም ጊዜ በእቅድ የነበረ ነው ብለዋል። ፈረንሳይ በመጪዎቹ ዓመታት የወታደራዊ በጀቷን 13 በመቶ የኒውክሌር አቅሟን ይበልጥ ለማጎልበት እንደምታውለው ገልጻለች። ከዚህ ውስጥ ከጦር ጀት የሚተኮሱ ሚሳኤሎችን እስከ ፈረንጆች 2035 ድረስ ወደ ቀጣይ ዘመናዊ ደረጃ ወይም ትውልድ ማሸጋገርን ይጨምራል።
ይበንዴ እንዳለ ቻይና ለራሽያ የጦር መሳሪያ አገዛ መስጠት መጀመሯ ተሰማም። የእንግሊዝ መከላከያ ሚኒስትር ግራንት ሻፕስ ትናንት ለንደን ውስጥ ለተካሄደ አንድ ጉባኤ ሲናገሩ ዛሬ እነሆ ቻይናና ራሽያ ዩክሬን ጦርነት ላይ ጥቅም ላይ የሚውሉ የውጊያ መሳሪያዎችን ተባብረው እያቀረቡ መሆኑን ማስረጃ እንዳለን እንገልጻለን ብለዋል። መከላከያው ቻይና ለሩሲያ የጦር መሳሪያ አገዛ በቀጥታ እያደረገች ስለመሆኗ ማስረጃቸውን ያገኙት ከእንግሊዝና አሜሪካ የመከላከያ ስለላ መሆኑን ይናገራሉ። በአሜሪካ በኩል ግን የብሔራዊ ደህንነት አማካሪው ጄክ ስሌቫን ቻይና ለራሽያ የጦር መሳሪያዎች እገዛ በቀጥታ ትሰጣለች የሚል ስጋት ቢኖርም እስካሁን ግን በተግባር ወይም በዓይናችን አላየንም ብለዋል። ይልቁንም በቀጥታ ባታደርገውም ነገር ግን ለሩሲያ የጦር መሳሪያ ኢንዱስትሪ ግብዓት የሚሆኑ ቁልፍ መገልገያዎችን ታቀርባለች ይላሉ። የእንግሊዙ መከላከያ እንደተናገሩት ኔቶ ነቅቶና ተግቶ መላ አባላቱ የመከላከያ በጀታቸውን ማፈርጠም አለባቸው። ዲሞክራሲያዊ መንግስታት ነፃነታችን ዓለም አቀፉ ስርዓት ላይ የተመረኮዘ መሆኑን ባልተቆጠበ ሁኔታ ማስገንዘብ አለብን። በሌላ አነጋገር ብዙ አገራትና ሸሪኮች ያስፈልጉናል ማለት ነው ብለዋል። ቻይናና ራሽያ አሁን ያለውን የዓለም ስርዓት የምዕራባውያን አዛዥና አዛዥነትን ለማጽናት ከሁለተኛው የዓለም ጦርነት በኋላ እየተተከለ ምሰሶ ነው ሲሉ ይቃወማሉ። በምትኩም የአንድ ዋልታ ብቻ ከመሆን የተፈታችና በብዙ ዋልታዎች መድበል መስተጋብር የምትላወስ ዓለም ያቅዳሉ። አሜሪካና አውሮፓውያን ሸሪኮቿ ላይ የታሰረው ሌላ እያል ዋልታ ምሰሶ የሆነችው ዩናይትድ ስቴትስ አሜሪካም ይህንን ቻይና መራሽ አዲስ ዓለም ፕሬዚደንቷ ጆ ባይደን ሞቼ ነው ቆሜ በሚል የመሆን ወይም ያለመሆን ቁርጠኛነት እየተፋለሙት ይገኛሉ። ደጋግመው ዓለማችን አሁን ያለችበት ሁኔታ ፖይንት ኦፍ ኢንፍሌክሽን ነው የሚሉት ይህንን ነው። ከዚህ ፍልሚያ ድል በኋላ በፊት ከነበረው በፊት የጎመራና በመላው ዓለም ዳር እስከ ዳር የተንሰራፋ አሜሪካ መራሽ የዓለም ስርዓት ይጸናል ብለው ያምናሉ። በሌላ ዜና ተነሽዋ ሌላ እያል ቻይና ራሷን በምታስተዳድረው የታይዋን ደሴት የውሃና የአየር ክልል ዙሪያ የሁለት ቀናት ብርቱ የፋመ የጋመ ወታደራዊ ልምምድ ጀመረች። የሀገሪቱ ዜና ምንጭ ሺንዋ እንደገለጸው ልምምዱን የሚያካሄደው የህዝባዊ አርነት ጦር ምስራቃዊ ግንባር እዝ ሲሆን በኢትዮጵያ ሰዓት አቆጣጠር ትናንት ከምሽቱ 2 ሰዓት ከ45 ወይም ለምሽቱ 3 ሰዓት ሩብ ጉዳይ ላይ ነው የጀመረው። ልምምዱ በታይዋን ሰርጥ በሰሜን ደቡብና ምስራቅ ታይዋን እንደዚሁም በትናንሾቹ ኪንሜን፣ ማትሲን፣ ዋኪዩና ዶንጂን ደሴቶች በኩልና ዙሪያ ነው። ወታደራዊ ቃል አቀባዩ ጨምረው እንዳስገነዘቡት ይህ የሁለት ቀናት ታይዋንን አሸባሪ የከፋ የጦር ልምምድ የሚካሄደው የታይዋን የነጻነት ኃይሎች ለሚያደርጉት የተገንጣይነት እንቅስቃሴ ጠንካራ ቅጣትና በውጭ ኃይሎች ለሚደረገው ጣልቃ ገብነት ደግሞ ግልጽና ጥብቅ የታቀቡ ማስጠንቀቂያ ለማስተላለፍ ነው ብለዋል። ቻይና ይህን የተከፈለ ደረቷንና ባቷን የምታሳይበትን የሁለት ቀናት ወታደራዊ ልምምድ የጋራ ሰይፍ 2024 ኤ ስትል ሰይመዋለች። ቻይና የጋራ ሰይፍ 2024 ኤ ያለችው ጎራዴም እያሸበራቸው የሚገኙት የደሴቲቱ ፕሬዚዳንት ዊልያም ላይ ቺንግ ቴም ቃለ ምህላ ፈጽመው ስልጣን በይፋ ከጀመሩ ገና ሦስተኛ ቀናቸው ነው። ፕሬዚደንቱ የቃለ መሐላ ሥነ ሥርዓታቸው ላይ ባደረጉት ንግግር ቻይናን አታስፈራሪን ሲሉ አውግዘው ነበረ። ቻይና አዲሱን ተመራጭ ፕሬዚዳንት ሚስተር ታይን አትወዳቸውም፣ ጠብጫሪና ተገንጣይ ትላቸዋለች። ቤጂንግ የራሴና የግል የምትላትን ታይዋን ከእናት አገሯ ጋር ለመቀላቀል ያላት ስትራቴጂ በፍቃድ ወይም በግድ የሚል ነው። በዙሪያዋ የቻይና የጦር እሳት እየነደደባት የምትገኘው ታይዋን መከላከያ ሚኒስቴር በሰጠው መግለጫ የደሴቲቱ ጦር ከፍተኛ የውጊያ ዝግጅት ላይ መሆኑን ገልጾ ልምምዱን የቀጠናውን ሰላምና መረጋጋት የሚያስተጓጉል ምክንያት አልቦ ትንኮሳ ነው ብሎታል። የታይዋን አዲሱ ፕሬዚደንት ሚስተር ታይ በሥልጣን መቀበያ ንግግራቸው የቻይና ሪፐብሊክ ታይዋን ሉዓላዊና ነፃ አገር ናች፣
የሉዓላዊነቷ ምንጭም ህዝቧ ነው ብለው ነበረ። የብሷ ቻይና ራሷን ህዝባዊት ሪፐብሊክ ቻይና ብላ ስትጠራ፣ ደሴቲቱ ታይዋን ደግሞ ራሷን የቻይና ሪፐብሊክ ትላለች። ይህ አዋዜ ነው።